እንግዲህ እዚህ ሀገር ውስጥ በተደረገ ከፍተኛ ትግል የዲሞክራሲ ጭላንጭል እየታየ ነው ያለው። የፖለቲካ ምህዳሩ እየሰፋ ነው ያለው። ወደ ዲሞክራሲ እየተሻገረ ነው ያለ ነው። በዚህ ሁኔታ ውስጥ የተለያዩ ድርጅቶች፣ የተለያዩ ፖለቲካ አመራሮች ከውጭ ሀገር እየገቡ ነው ያሉት። በሀገር ውስጥም ያሉት ህዝብ የማደራጀት እና ወደ ህዝብ የመቅረብ ስራ እየሰሩ ነው ያሉት። ይህ እንግዲህ የሀገራችን ህዝብ የሚያስደስት እና እያስደሰተ ያለ ጉዳይ ነው። የተለያዩ ፖለቲካ አመራሮች በሚመጡበት ወቅት፣ ለህዝብ ሲታገሉ የነበሩ ፖለቲካ አመራሮች በሚመጡበት ወቅት ህዝባችን በነቂስ ወጥቶ፣ ደጋፊዎቻቸው በነቂስ ወጥተው በከፍተኛ ዲስፕሊን እና ሞራል እየተቀበሉ ያለበት ሁኔታ ነው ያለው። ከዚህ በፊትም ስናየው የነበረው ይሄ ነው። በሚቀጥለው ቅዳሜ የኦነግ አመራር ወደ ሀገር ሲመለስ የአቀባበል ዝግጅት አለው። ለዚህ አቀባበል ዝግጅት ደግሞ ደጋፊዎቹ እና ወጣቶች የባንዲራ ሰቀላ ድጋፋቸውን ለማሳየት ባንዲራዎችን እያውለበለቡ እና እየሰቀሉ ያለበት ሁኔታ ነው ያለው። በዚህ ላይ ጥቃት እየደረሰባቸው ነው ያለው። ይህ ጥቃት አግባብ የለውም፣ በማንኛውም መመዘኛ አግባብ የለውም። የታገል ነው ማንም ሰው የፈለገውን ባንዲራ የፈለገውን አርማ ይዞ ህዝቡን የማነቃቃት ህዝቡን ድጋፍ ደግፉን ምረጡኝ ማለት የመደገፍና የማደራጀት መብት መከበር መቻል አለበት። በዚህ ሀገር ውስጥ ያልተስማማንባቸው ብዙ ጉዳዮች አሉ። ከዛ ውስጥ አንዱ ባንዲራ ነው። ተወያይተን ተደራድረን የሚሆነውን የጋራ ባንዲራ እስክናወጣ ድረስ ከዚህ በፊት ጽፌዋለሁ። የዛሬ 4 ወር አካባቢ ጽፌው ነበረ። ባንዲራ ገና ሲመጣ ማንኛውም ግለሰብ በአንደኛ ደረጃ የፈለገውን ባንዲራ ማንኛውም ቡድንም ሆነ ማንኛውም ግለሰብ የፈለገውን ባንዲራ የማውለብለብ የመስቀል ኃላፊነት መብት አለው። ይህ መብት ደግሞ በህግ የተከበረለት ነው። ፖሊስም ሊያስከብረው የሚገባ ነው። ሌላውም ዜጋ ሊያከብረው ይገባል። ሆኖም ግን ከዚህ በፊት ስለሆነ ነበረው በህግ ያልተደነገጉ ባንዲራዎች በግለሰብ ደረጃ በቡድን ይዞ መሄድ ሲቻል በመንግስት ተቋማትና በህዝብ አደባባዮች ላይ መሰቀላቸው አግባብ የለውም፣ ችግር ይፈጥራል ስል ነበረ። ያንን አለማዳመጥ ባለፈው ሳምንት በዚህ ከተማ ላይ በህግ ላይ የሌሉ ባንዲራዎች በከፍተኛ ሁኔታ በመንግስት መስሪያ ቤትም ሆነ በአደባባዮች ላይ ሲታዩ ነበረ። ይሄ ደግሞ ተመሳሳይ ድርጊቶችን እየጋበዘ እንደሆነ ነው የምናየው። ህዝባችን ከዚህ መቆጠብ አለበት። ሌላው የራስን ባንዲራ ከፍ አድርጎ ማውለብለብ መብት ነው። የሌላውን ባንዲራ ማሳነስ፣ ማቆሸሽ፣ ማቃጠል፣ መበጣጠስ ለግጭት የሚከፍል ሁኔታ ነው እና ወጣቶችም ሆኑ ህዝቡ ከዚህ መቆጠብ አለበት። ሎክ የፈለገው ሰው የፈለገውን ባንዲራ ይዞ ይሂድ። ለሀገር አንድነት የሚያመጣው ችግር የለም። ለህዝብ ላይ የሚያደርገው ችግር የለም። መከባበሩ ለሀገራችን ጠቃሚ ነው ብዬ ነው የማስበው። ይህን ግጭት እየፈጸሙ ያሉት አንድን ብሔር አይወክሉም፣ አንድን ቡድን አይወክሉም። ዛሬ ጠዋት ከተለያዩ ድርጅቶች ጋር በዚህ ጉዳይ ላይ ከፖሊስም ጋር ስንወያይ ነበረ። ይህንን እያደረጉ ያሉት አንዳንዶቹ በጥላቻ በመነሳሳት በደንብ ባለመረዳት የሚያደርጉ ሊሆን ይችላል። ሌላው ግን ይህንን ለውጥ ለማደናቀፍ ህዝቦችን በማጋጨት ይህንን ለውጥ በማዳቀፍ ከቻሉ ወደ ስልጣን ለመመለስ አለበለዚያ ደግሞ የለውጥ ግስጋሴ ሲሆን የለውጥ ጉዞውን ለማደናቀፍ የሚሞክሩ ኃይሎች እንደሆኑ ነው የሚታየኝ። ስለዚህም ወጣቱም ከከተማ ውጭ የሚመጣው ወጣት ሆነ የከተማው ነዋሪ ራሱን ወደ ግጭት በማጋለጥ ለሌቦችና ለተንኳሾች እድል መስጠት እንደሌለበት ነው ላሳስብ ወደው። እንግዲህ ባንዲራ የፖለቲካ አመለካከት መገለጫ ነው፣ የማንነት መገለጫ ነው። ሁሉም ሰው አንድን ባንዲራ ይውደድ ማለት አንችልም። በዚህ ሀገር ውስጥ የተስማማንበት ባንዲራ እስካሁን የለም። የተስማማንበት ተወያይተን አንድ ሀገራዊ ባንዲራ እስክንፈጥር ድረስ ፖለቲካ ድርጅቶች፣ የፖለቲካ ቡድኖች፣ ማህበረሰቦች የመሰላቸውንና የሚወዱትን ባንዲራና አርማ ማውለብለብ መብታቸው ነው። ይሄ ሊከበር ይገባል። አይደለም ዛሬ የተስማማንበት ባንዲራ ራሱ ቢኖር ሌሎች የፈለጋቸውን ባንዲራ ይዘው የፈለጋቸውን አርማ ይዘው መሄድ አለባቸው። የታገል ነው ሺዎች እኮ መስዋዕትነት የከፈሉበት እንዲህ አይነት መብት እንዲከበር ነው። ይሄ መብት ሳይሸራረብ እንዲከበር ነው። መብት ማክበር ደግሞ በዜጎች የማክበር የሌላውን ዜጋ የመናገር ራሱን የመግለጽ መብት ማክበር መቻል አለባቸው። መንግስት ደግሞ እነኚህ መብቶች እንዳይሸራረፉና እነዚህ መብቶች ለመሸራረፍ ለማፈን የሚሞክሩ በቡድንም ሆነ በግለሰብ የሚንቀሳቀሱትን የማስቆም ኃላፊነት አለበት። ከፌዴራል ፖሊስም ጋርም ከከተማው ፖሊስም ጋርም በዚህ ጉዳይ ላይ ተወያይተናል። በፌዴራል መንግስትም የሰጠ መግለጫ አለ፣ በከተማ መንግስትም የሰጠ መግለጫ አለ። ይህ መግለጫም ማንኛውም የፖለቲካ ድርጅት የፈለገውን ባንዲራ የማውለብለብ መብት አለው። አይደለም በሀገሪቷ ዋና ከተማ፣ በማንኛውም የሀገሪቷ ክልል ማንኛውም ሰውና ቡድን የፈለገውን ባንዲራ ማውለብለብ መብት አለው።
ይሄንን ሁሉም ዜጎች ማክበር መቻል አለባቸው። ማንኛውም ማንወደው ድርጅት ባንዲራ እንኳን ቢሆን አለማውለው ብለን እንችላለን፣ አለማመለከት እንችላለን፣ የተሸከመውን ሰው ግን ማጥቃት የሰባ የዛን ግለሰብ ሰባዊ መብት መክፋትና ለግጭት መጋበዝ ስለሆነ ሊቆም ይገባል። እንዲህ አይነት ሂደት ፈጽሞ ተቀባይነት የለውም። ማንኛውም ወጣቶቻችን በብዙ መስዋዕትን ነው እዚህ ጋር ያደረሱት። ይሄ እንዳይጨናገፍ እነሱም በተረጋጋ መልኩ ሁሉም ወጣት በተረጋጋ መልኩ የከተማው ህዝብ ሆነ ወደ ከተማው ለዚህ ዝግጅት የሚመጣው ህዝብ በተረጋጋ መልኩ መምጣት አለበት። ይሄ እንግዲህ ትልቅ ታሪካዊ ቀን ነው የሚሆነው። እዚህ ላይ ብዙ ወጣቶች ብዙ ዜጎች ከተለያየ አይነት ከተለያየ ከተማ ይመጣሉ፣ ከተለያዩ ዞኖች ይመጣሉ። እነሱም ሲመጡ በተረጋጋ መልኩ የትራፊክ ህግን ባከበረ መልኩ የህዝቡን ጸጥታ በከበረ መልኩ ወደ አደባባዩ መግባት አለባቸው። አደባባዩም ውስጥ በተረጋጋ መልኩ ከዚህ በፊት እንደተደረገው ሁሉ በተረጋጋ መልኩ አቀባበሉን ስነስርዓቱን ተከታትለው በሰላም በተረጋጋ መልኩ እንዲሄዱ እመክራለሁ። የከተማዋ ህዝብም ሆነ ወጣቶች ዝግጅቱ እስኪያልቅ ድረስ በትዕግስት ሰላምን በማስፈንና በተረጋጋ መልኩ ይሄንን ቀን ማሳለፍ እንዳለባቸው ነው የምመክረው። እንግዲህ አይ ቲንክ ከዚህ ከባንዲራ ጋር ተያይዞ የሚነሳ አንድ ነገር አለ። የከተማ ባለቤትነት ጥያቄ፣ ኦሮሚያ ክልል ያለው ጥያቄ አለ። ያ ጥያቄ በእንዲህ አይነት ግርግር አይፈታም። ያ ጥያቄ ህገ መንግስታዊ ማዕቀፍ ያለው ነው፣ ታሪካዊ ማዕቀፍ ያለው ነው። ያንን የፊንፊኔ መስተዳድር እና የኦሮሚያ ክልል መስተዳድር በመንግስት ደረጃ ተወያይተውበት አስፈላጊ ከሆነ ደግሞ ህዝብ ለህዝብ ተወያይቶ ተደራድሮ መፈታት ያለበት ጉዳይ ነው። በማንኛውም አይነት በማፈንም ሆነ በማስፈራራት እንደዚህ አይነት ጥያቄዎች ማፈን አይቻልም። ከዚህ ላይ በተረጋጋ መልኩ ሊያይ ይገባል። የከተማ ነዋሪም ይሄ መረዳት አለበት። እንዲህ አይነት ግጭት፣ እንዲህ አይነት ፉክክር ውስጥ መውጥ መግባት ይችን ከተማ ይጎዳታል። ለዚህ ከተማ የማህበራዊ ቀውስ ሊፈጥር ይችላል፣ የሰላም መናገትን ሊፈጥር ይችላል፣ የኢኮኖሚ አደጋም ሊፈጥር ይችላል። ስለዚህ በትልቁ ደረጃ ሊጎዳ የሚችለው ከተማውና ሀገራችን ሁሉም የሚጎዳበት ጉዳይ ስለሆነ ወደ ግርግር ውስጥና ወደ እንዲህ አይነት አጣብቂኝ ውስጥ መግባቱ ትክክል አይመስለኝም። በተለይ ወጣቱ የአዲስ አበባ ወጣትም ሆነ ሌላውም ወጣት ይሄ ዲሞክራሲ ይሄ ነጻነት በነጻ አልመጣም። እነሱ የሚወዷቸው አመራሮች አይደለም በህይወት በሬሳ ራሱ ላይ ገቡ ይችሉ ነበር። ይሄን ለማድረግ ሺዎች ህይወታቸውን አጥተዋል፣ አጥንታቸውን ከስክሰዋል፣ ደማቸው ፈሷል። እነኛ ህያው የሆኑ ወጣቶች ህይወታቸውን ያጡት ዲሞክራሲያዊ ስርዓት መጥቶ ማፈንና መገደል ቀርቶ በነፃነት እንድንኖር ነው። ዛሬ የሚፎካከሩት ባንዲራዎች ከዚህ በፊት እዚህ ሀገር ውስጥ በህግ የተከለከሉ ነበሩ። የወያኔ መንግስት ሁለቱንም ባንዲራዎች አፍኖ ወንጀለኛ አድርጎ ሰው ሲያስር ነበር። እስር ቤት ቶርቸር የሆኑ ሰዎች አሉ፣ የሞቱ አሉ ለእነኚህ ባንዲራዎች። እነዚህ ባንዲራዎች ዛሬ በነፃ በከተማው ላይ መውለብለብ የነፃነት ምልክትና የነፃነት አርማ ነፃነት ያገኘነው ነፃነት ተምሳሌትነት እንጂ የግጭት መንስኤ መሆን የለባቸውም። ኢንፋክት እነኚህ ባንዲራዎች ጎን ለጎን ይዞ ነፃነትን በጋራ ማወጅ ሲገባ ወደ ፉክክርም ሆነ ወደ ግጭት መግባቱ በጣም የሚያሳዝንና ኢንፋክት የሚያሳፍር ነው። ለተሰው ወንድሞቻችንና እህቶቻችን ክብር ሲባል እንዲህ አይነት ፉክክር ውስጥም አለመግባቱ፣ ሁሉም የፈለገውን ባንዲራ ይዞ ቢወጣ አንዱ ለአንዱ ትዕግስት ቢኖረው የተሻለ ይመስለኛል። በባንዲራ ፉክክርም ሆነ ግርግር የምንገነባው ዲሞክራሲ የለም፣ የምናጣው እድል እንጂ። ስለዚህ የከተማው ህዝብም ሁሉም አንዱ አንዱን መብት አክብሮ በመከባበር በመወያየት ይህንን የዲሞክራሲ ሽግግር እንድናጣድፈው ነው ጥሪ ማቅረብ። ኦሮሞ የታገለ በራሱ ብቻ አይደለም። በራሱ እንጂ የሚያደርገው ነፃነትም የለም፣ በራሱ የሚያደርገው የሚያገኘው ልማትም የለም። ለእኛ ትናንትናም የታገልነው ዛሬም የታገልነው ራሳችንን ተጨቁነን ሌላም ሰው እንዳይጨቆን ነው። ስለዚህ ሌሎች ባንዲራዎች ደግመዋለሁ፣ የማንኛውም ድርጅት ባንዲራ በማንኛውም የኦሮሚያ ክልል አካባቢ ሊውለበለብ ይችላል፣ መብቱ ነው። ማንኛውም ሰው ኦሮሚያ ውስጥ መደራጀት ይችላል፣ መንቀሳቀስ ይችላል፣ መብቱ ነው። ይህን መብት እናስከብራለን፣ ማክበር መቻል አለብን። በተለያዩ ሀገሪቷ ክፍልም እንዲህ አይነት መልስ ነው የምንጠብቀው። የኦሮሞ ህዝብ ሲታገል ብቻውን ነፃነትን እንጆ ለማድረግ አይደለም ብያለሁ። ስለዚህ በዛ አይነት ክርክር ውስጥ መግባት አያስፈልግም። አሁን ትልቁ ነገር ለሁላችንም የሚሆን ፌዴራላዊ ዲሞክራሲያዊ ስርዓት ወደ መገንባቱ መንቀሳቀስ አለብን።
ይህንን ለማድረግ ደግሞ መረጋጋት መረዳዳት መከባበር ያስፈልጋል። ምክንያቱም ትላንትና ማን ታገለ ማን ሞተ ያ ያለፈ ነው። የወደፊቱ ያገር ግንባታ ግን የሁላችንም ተሳትፎ የሁላችንም አንዱ አንዱን መረዳት የሁላችንም አንዱ አንዱን ማክበርና መደማመጥ አስፈላጊ ነውና ትልቁ ትኩረት መሆን ያለበት በዚህ ላይ መስለኛል።